የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በመድረኩ እንዳሉት ኢትዮጵያ የብዛ ባህልና ቋንቋ ባለቤት እንዲሁም የበርካታ ብሔር ብሔረሰቦች መኖሪያ እንደመሆኗ አገራዊ መግባባትን ለማስፈን የሚያስችሉ አገር በቀል እውቀቶች አሏት። የስነ ቃል ሀብቶችን መሰነድና በስርዓተ ትምህርቱ ማካተት አስፈላጊ መሆኑን ገልጸው ለተግባራዊነቱም ሚኒስትሩ ከተለያዩ የከፍተኛ ትምህርት ተቋማት ጋር እየሰራ ነው ያሉት ሚኒስትሩ በተለይም ግጭትን የሚፈቱና ለአብሮነታችንና ለአንድነታችን በጎ ሚና ያላቸው የስነ ቃል ሀብቶች በዚህ ረገድ ትኩረት ያገኙ መሆኑን ነው ያመለከቱት። ብዙ ብሔር ብሔረሰቦች አሉ እዚህ ሀገር ውስጥ ከየኮርነሩ ጠቃሚ የሆኑ አባባሎች አሉ። እንደዚህ አይነት ጥናቶች ምርምሮች መቀጠል አለባቸው። በተለያዩ ቋንቋዎች ለበጎ ነገር ለጥሩ ነገር እንጠቀምባቸዋለን ብለን የምናስባቸውን መርጠን በዛ መልክ መሰነድ እየተተረጎመ እየተተነተነ ተጠንቶ ለመጪው ትውልድ ማስተላለፍ አስፈላጊ ይሆናል። በሚኒስቴሩ የባህልና ቋንቋዎች ልማት ዘርፍ ሚኒስትር ዴታ ወይዘሮ ርቅነሽ ብሩ በበኩላቸው ለሀገራዊ መግባባት አወንታዊ ሚና ያላቸው ስነ ቃሎች በተለያዩ ቋንቋዎች ተሰንደው ለትውልድ እንዲተላለፉ እየተሰራ መሆኑን ገልጸዋል። ስነ ቃል የምንለው ነገር እንግዲህ ጽሁፎች፣ አባባሎች ይወለዳሉ፣ ይሞታሉ። ይሄን ማወቅ ያስፈልጋል። ይገነባል፣ ይፈርሳል። ማወቅ አለብን። ምን ካልን ይገነባል? ከተንከባከብ ነው፣ ካሳደግ ነው ይገነባል። ካልተጠቀምንበት፣ ካልተንከባከብ ነው ደግሞ ይፈርሳል፣ ይሞታል ማለት ነው። ስለዚህ መገንባት፣ መንከባከብ፣ እንዳይሞት ማድረግ ያስፈልጋል። ሰንዶ ማስቀመጥ ያስፈልጋል። በኢትዮጵያ ያለው የብሔር ብሔረሰቦችና ቋንቋዎች ብዛት ከ80 በላይ ነው ከማለት ውጪ በውላይታወቅም ያሉት የሚኒስትር ዴታዋ ይህን ችግር ለመፍታት ሚኒስትሩ አበክሮ እንደሚሰራም ነው ያረጋገጡት። ከሀገራዊ አንድነት ይልቅ ጫፍ የረገጠ ብሔር ተኮር የፖለቲካ አታያዮች አገሪቱን እየተፈታተኗት ይገኛሉ ያሉት ደግሞ የአርባ ምንጭ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር አለማየሁ ጩፋሙ ናቸው። አዲሱ ትውልድም ከሀገር በቀል እውቀት ይልቅ ለመጤ ባህል የተጋለጠ በመሆኑ ለሀገራዊ ስልቶች ባይተዋር አድርጎታል ያሉት ዶክተር አለማየሁ የዘርፉ አካላት ምርምር በማድረግና በትምህርት ስርዓት ውስጥ በማስገባት ትውልዱንና አገሩን ማዳን ተገቢ ይሆናል ነው ያሉት። አሁን ያለው አዲስ ትውልድ እንደ ስነ ቃል ያሉ ሀገር በቀል እውቀቶችን ከመያዝ ይልቅ ከግሎባላይዜሽን የተነሳ ባጋጠሙ የባህል ወረራ ለሀገራዊ ስልቶች ባይተዋር እንዲሆን አድርጎታል። ከዚህ ችግር ለመታደግ የባህልና ቋንቋ ጥናት ማዕከላት ምርምር በማድረግ በተግባር በተደገፈ አስረጂ የትምህርት ስርዓት ውስጥ በማስገባት ትውልዱን መታደግና ሀገርን ማዳን ተገቢ ነው። ስነ ቃል ለሀገራዊ መግባባት ትልቅ ጠቀሜታ ያለው በመሆኑ ለሀገር በቀል እውቀቶች ትኩረት በመስጠትና በመጠቀም ባህልን ጠብቀን ማቆየት ይገባል ያሉት ደግሞ በጅማ ዩኒቨርሲቲ የቋንቋና ስነ ቃል መምህር ዶክተር ለማ ንጋቱ ናቸው። ስነ ቃል ለሀገራዊ መግባባት በጣም ከፍተኛ ጠቀሜታ አለው። መከባበሩ፣ መተዛዘኑ፣ አንተ ትብስ እኔ መባባሉ በአባቶቻችን ስርዓት በየባህሉ ውስጥ አለ። ከማህበረሰቡ ውስጥ ያለውን ሀገር በቀል እውቀቱን አብሮ መኖርን፣ መተሳሰብን፣ ሰው መሆንን የሚያስቀድመውን ብንይዝ ሀገራችን የመገንባት እድሉ የእኛነታችን ማንነታችንም ጠብቀን ሳንጥል አካባቢያዊ ማንነታችንም ጠብቀን ጎሳዊ ማንነታችን ብሔረሰባዊ ማንነታችንም ጠብቀን በዚህ የጋራ የምንላትን ደግሞ ሀገራዊ ማንነታችን ለመጠበቅ ትልቅ ፋይዳ አለው። በሀገራችን የሚገኙ በርካታ ስነ ቃሎች ተወራራሽ እንደመሆናቸው መጠን ማህበረሰቡ የጋራ በሆነ ሴቶች ላይ ትኩረት በማድረግ ለሀገራዊ መግባባት የበኩሉን ሊወጣ እንደሚገባም ጠቁመዋል። ስነ ቃል ለሀገራዊ መግባባት በሚል መሪ ሀሳብ በተደረገው ሀገር አቀፍ ጉባኤ የተለያዩ ጥናታዊ ጽሁፎችም ቀርበው ተመክሮባቸዋል። በጉባኤው በፌዴራል በክልሎችና በዞኖች የሚገኙ የመንግስት ስራ ኃላፊዎች፣ የህዝብ ተወካዮችና የፌዴሬሽን ምክር ቤት የዘርፉ ተጠሪዎች፣ ምሁራንና የጋሞ አባቶች ተሳትፈዋል።